ሰላም ሰላም እንዴት ናችሁ የመርከብ ቲዩብ ቤተሰቦች መርከብ ነኝ ያስረኛ ክፍል ተማሪዎች ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ስለ አዲሽናል ቬክተርስ ዲስከስ እናደርጋለን ከዚህ በፊት በነበረው ቪዲዮ ስለ ዴፊኒሽን ኦፍ ስኬለር ኳንቲቲስ ኤንድ ቬክተር ኳንቲቲስ አይተናል ሁለተኛው ቪዲዮ ላይ ደግሞ ከዚህ በፊት በነበረው ቪዲዮ types of vectorን በደንብ ዲስከስ አድርገናል ማለት ነው እንግዲህ በዚህኛው ቪዲዮ አዲሽናል ቬክተር ምንድነው የሚለውን እናያለን ይሄ ቪዲዮስ ከመጨረሻው ድረስ በመከታተል የቬክተር አዲሽን ሜቶዶችን ወይም ቬክተርን የምንደምርባቸውን ዘዴዎች መረዳት ማወቅ ትችላላችሁ ማለት ነው እስከመጨረሻው እንግዲህ በመከታተል መሰረታዊ የሆነ ቬክተር አዲሽን ፕሪንሲፕሎችን እንድታውቁ ጋብዛለሁ ወደ ትምህርቱ ስንሄድ እንግዲህ ቬክተር አዲሽን ማለት ራሱ ምንድነው ካለን ቬክተር አዲሽን ማለት ሲምፕሊ ኢትስ አ ካይንድ ኦፍ ፋይንዲንግ ዘ ኮሙሌቲቭ ኢፌክት ኦፍ አ ጊቨን ቬክተርስ ማለት ነው ስለዚህ ባጭሩ ኮሙሌቲቭ ኢፌክቱን ወይም ቶታል ኢፌክት ኦፍ ጊቨን ቬክተርስ ያንን የምንረዳው ባይ አዲንግ ቬክተርስ ይሆናል ማለት ነው በመደመር ይሆናል ማለት ነው ሌላው እንግዲህ ቬክተሮችን በምን መልኩ እንደምንደምረው ካለን we have two techniques or two methods in order to add vectors one a graphical method of vector addition and the other one is analytical method of vector ይሆናል so let's start from a graphical method of vector addition in order to add given vectors graphically just first we have to connect all vectors head to tail when we say head to tail just we have to place the tail of the second vector on the head of the first vector ይሆናል ከዛ ደግሞ the tail of the third vector should be put on the head of the second vector ይሆናል ማለት ነው ስለዚህ በዚህ መልኩ የምናየው እስከሆነ ይሄ head to tail ተብሎ ይታወቃል ለምሳሌ ያከል አንድ vector እዚህ ጋር ላስቀምጥ ይሄንን vector a እንበለውና this is our vector a ስለዚህ ይቺኛዋ point እዚህ ጋር ያለችው point ምን ትባላለች initial point ብለን እንወስዳታለን ታዲያ እቺ initial point ስያሜዋ ምን ተብሎ ይጠራል ካለን tail ብለን እንወስዳታለን tail of vector a ነች እዚህ ከጫፍ ያለችው ደግሞ እዚች ጋር ያለችው ደግሞ ይሄኛው ምን ይሆናል head እንለዋለን ወይም ደግሞ terminal point ወይም end point of a vector ይባላል እሱን ምን ብለን እንሰይመዋለን head እንላታለን ማለት ነው head እሺ እንግዲህ head እና tail አለን ያንድ vector ሁለተኛው vectorአችን vector b ደግሞ ከ vector a head ላይ እንነሳና ከ vector a head ላይ እንነሳና እንሄዳለን ማለት ነው በዚህ መልኩ እናስቀምጣለን ይቺኛውም አሁንም የዚህኛው vector በብሉ የተሰራው vector tail እዚህ head ላይ የ vector a head ላይ ተቀምጧል ማለት ነው ስለዚህ በዚህ መልኩ የሚያስ ከሆነ head to tail connection ይባላል so graphical method ይሄንን ዲማንድ ያደርጋል ሁልጊዜ head to tail መያዝ መቻል አለባቸው ማለት ነው ታዲያ resultant vectorው እንዴት ነው የሚሰራው ካለን it will be drawn from the initial point of the first vector towards the terminal point of the last vector ይሆናል እንግዲህ initial point of vector a ዚጋ ነው initial pointአችን last pointው ደግሞ ይሄኛው ነው ስለዚህ ከvector a መነሻ ነጥብ እንነሳና ወደ vector b end point እንሄዳለን ወይም terminal point እንሄዳለን ይሄ resultant vector ተብሎ ይታወቃል so vector a plus vector b ተብሎ በዚህ መልኩ describe እናደርጋለን ማለት ነው ሌላ ምሳሌ እዚህ ጋር እናስቀምጥ ለምሳሌ 3 ቬክተሮች ቬክተር a b እና c ቢሰጡን የተጠየቀነው ደግሞ find the resultant of the three vectors ተብለን ምን ተጠየቀ ሆነ ስለዚህ ባጭሩ ምንድነው ካልኩሌት የምናደርገው ማለት ነው we are going to calculate a resultant vector vr ነው የምንፈልገው እንዴት አድርገን a plus b plus c አድርገን ይሄንን እንፈልጋለን ታዲያ እነዚህ ቬክተሮች graphically resultant vectorቸውን ደምሩ ምን ባል ከሆነ ምን እናደርጋለን we have to connect the three vectors a b c head to tail በhead to tail መልኩ እናያይዛቸዋለን እና እንደዛ ለማያያዝ ግን ሶስቱ ቬክተሮች ቅድሚያ ምን መሆን አለባቸው free vector መሆን መቻል አለባቸው free vector ምንድነው የሚለውን types of vector በሚለው ቪዲዮ ውስጥ እዛ ጋር የሰራው ስለሆነ እዛ ሄዳችሁ መመልከት ትችላላችሁ ስለዚህ የመጀመሪያው vector a በዚህ መልኩ እናስቀምጣለን magnitude እና direction-ን አንቀይረውም ማለት ነው የvector a so we have vector a here ከዛ vector b ደግሞ እንሰራለን vector b ስንወስድ በቬክተር a head ላይ እንጀምራለን ዳይሬክሽኑን አንቀይረውም ስለዚህ ከዚህ እንነሳና በዚህ መልኩ ይሄ ቬክተር b ይሆናል ማለት ነው እንደምታዩት ዳይሬክሽኑ አልተቀየረም ማግኒቲዩዱም ራስ ይሆናል
ሶስተኛው ቬክተራችን ደግሞ ማን ነው? ቬክተር ሲ ነው። ስለዚህ ቬክተር ሲ ማግኒቲዩድ እና ዳይሬክሽኑን ሳንቀይር እንዳለ እናስቀምጣለን። እዚህ ጋር አለን ቬክተር ሲ። ከዛ ላስት ቬክተር ምንድነው? ሪዛልታንት ቬክተራችን የሚሆነው የቱ ነው ካላችሁኝ፣ ዘ ሪዛልታንት ቬክተር ዊል ቢ drawn from the initial point of vector A towards the last or the terminal point of last vector which is vector C ማለት ነው። ስለዚህ ከዚህ እናሳለው ወደ vector C እሄዳለሁ ማለት ነው። ይሄ resultant vectorችን ነው ብለን እናስቀምጣለን። This is our VR and that can be represented by A plus B plus C ብለን እንደዚህ እናስቀምጣለን ማለት ነው። እንግዲህ ባጭሩ graphical method of vector addition በዚህ መልኩ የሚገለጽ ነው ማለት ነው። ሌላ አንድ ለመጨመር ይሃል ቬክተሮቹ በዚህ መልኩ ኮኔክት ሆነዋል ብዬ ላስቀምጥ። ቬክተር ኤ ያለን ሌት ሴ ይሄ ቬክተር ቢ ነው ብለን እናስቀምጥ። ሶስተኛው ቬክተር ደግሞ እንደዚህ ያለ ብለን እናስቀምጥ። ከዛ ምን ተብሎ ይገለጻል መሰላችሁ? በዚህ መልኩ ከተቀመጠ በኋላ ሌት ሴ this is b ይሄ a ቢሆን ይሄ c ነው ብለን እናስቀምጥ። express the relationship between vector a b c ተብሎ ሊጠየቅ ይችላል። relationshipቸው ምንድነው ማለት ነው? የነዚህ ቬክተሮች relation ship ምንድነው ተብሎ ሊጠየቅ ይችላል። ታዲያ relationshipቸውን ለመግለጽ vector additionን ምን እንጠቀመው ማለት ነው? ምን እንላለን? እንደምታዩት vector b head ላይ vector a tail ተቀምጧል። በዚህ መልኩ arrange ሆነ ነው። ስለዚህ እንደዚህ ከተቀመጠ ምን ልናደርግ እንችላለን ማለት ነው? a plus b ማነን ይሰጠናል? እዚህ ኳልስቱ ሲን ማለት እንችላለን አንችል ማይነስ ሲን ነው የሚሰጠን። ምክንያት ካላችሁኝ ቬክተር b እና a ቆይ ገለበጥኩትኛውን ቬክተር b plus ቬክተር a ምናደርግ ከሆነ የሚሰጠን ማይነስ ሲን ነው። ምክንያት ያላችሁኝ እንደሆነ እንግዲህ መነሻው ቬክተራችን ቬክተር a ስለሆነ እዚህ ጋር ማነው ቬክተር b ስለሆነ በቬክተር b ሄድ ላይ ቬክተር a ቴል ተቀምጧል። ስለዚህ ሄድ ቴል ለተያዙት ሁለቱ b እና a ማለት ነው። ሶ ቀጥታ መደመር ይችላል። ከዛ ቬክተር ሲ እንግዲህ አሁን ሲነርሱትና ሪዛልታንቱን የቢና የኤን ስሩ ብንባል ነው ከኤ እንነሳና ወደ የት ነው ነበር? ወደ ኤ ነበር። ይሄ በብሉ የሰራውት ነበር ሪዛልታንቱ የሚሆነው። ግን ተገልብጧል። አረንጓዴ የተሰራው ቬክተር ሲ የተገለበጠ ነው። መገልበጡን ለማሳየት ማይነስ አርገን እንደዚህ እናስቀምጣለን ማለት ነው። ወይም ደግሞ ምን ልናደርግ እንችላለን መሰላችሁ? የኤ እና ሲ በቀጥታ እንደምራቸዋለን። ለምን በኤ ሄድ ላይ ቢ ሲ ቴል ተስለተቀመጠ እንደዛ ኖስ ማድረግ እንችላለን። ሶሪ ይሄኛው ሲ ነው። ከዛ ማንን ይሰጠናል? ቢን ይሰጠናል። ግን የቢ አቅጣጫ መሆን የነበረበት ሪዛልታንት ቬክተራችን ከዚህ ወደዚህ ነበር መሆን የነበረበት። ይሄ ስለተገለበጠ ማይነስ ቢ አድርገን እናስቀምጣለን። በዚህ መልኩ ሪሌሽንሺፓቸውን መግለጽ ይቻላል ማለት ነው። ወደ አናሊቲካል ሜተድ እንሄዳለን። አናሊቲካል ሜተድ ላይ ደግሞ ምንድነው መሰላችሁ? ባይ አፕላይንግ ባይ ዩዚንግ አ ፓይታጎሪያን ቲዮረም ኤንድ አ ትሪግኖሜትሪክ ሪሌሽንሺፕ ዊ ካን ዲተርማይን ዘ ማግኒቱድ ኤንድ ዘ ዳይሬክሽን ኦፍ አ ሪዛልታንት ቬክተር። ምንድነው አፕላይ ማድረግ ያለብን ማለት ነው? እዚህ ጋር ዊ ሃቭ ቱ አፕላይ አ ፓይታጎሪያን ቲዮረም ወይም ፓይታጎረስ ህግ ያስፈልገናል። ተጨማሪ ትሪግኖሜትሪክ ህጎችን አፕላይ እናደርጋለን። ምን እናገኛለን? ማግኒቲዩድ እና ዳይሬክሽን ዲተርማይን ለማድረግ እነዚህ ሁለት ህጎች ያስፈልጋሉ። ታዲያ ቬክተር አዲሽን በአናሊቲካል ሜተድ የሚሰራ ከሆነ we are going to determine the magnitude by applying a mathematical equations ኢኩዌሽኖች ያስፈልጋሉ። እንዲሁ በግራፍ ቀደም እንዳየነው በግራፍ ብቻ ሪፕረዘንት አናደርገውም። አዎ ቪክቶሪያል ወይም ፒክቶሪያል ሪፕረዘንቴሽን ኦፍ ቬክተር አዲሽን እዚህ ምን እንጠቀማለን። ግን ከሱ በተጨማሪ ማቴማቲካል ኢኩዌሽኖች እጅግ በጣም አስፈላጊ ናቸው ማግኒቲዩዱን ለማግኘት ማለት ነው። በዚህ መሰረት እንግዲህ ቬክተር አዲሽን እዚህ ጋር በመንጠቀምበት ጊዜ ቬክተሩን አድ እናደርገው based on the direction of a given vector ይሆናል። ለምሳሌ ያክል if the two vectors we have as a given have the same direction then we are going to add the two vectors graphically እንገልጻለን ወይም በፒክቸር መልኩ ይገለጻል። in addition to that we have to use a mathematical equations equationsዎቹም ያስፈልጉናል። እስኪ let's assume this is our vector a given vector a ይሄ ነው ብለን እንውሰድ። this is vector a and the other vector has the same direction በተመሳሳይ አቅጣጫ እዚህኛው ላይ ቢኖረን ይሄ vector b ነው ብለን እንውሰድ። so የነዚህ ሁለቱ ሪዛልታንት ቬክተር ምን ይሆናል? የነዚህ ሁለቱ ቬክተር ሪዛልታንት ካይንድ ኦፍ እንደዚህ አይነት ቬክተር እናገኛለን።
እንደዚህ አይነት ቬክተር እናገኛለን። ታዲያ ሄ ሪዛልታንት ቬክተር ምንድነው ማለት ነው? የሁለቱ ቬክተሮች ድምር ነው ማለት ነው። የቬክተር ኤ እና የቬክተር ቢ። ታዲያ የቬክተር ኤን ልስኪ በመሳሌ ለማሳየት ይሃል ሌትስ አሲዩም ቬክተር ኤ ኢዝ አ ዲስፕሌስመንት ኤንድ ሃዝ ሌትስ ሴይ 3 ኪሎ ሜትር ነው ብለን እንወሰድ። ኤንድ ዘ ዳይሬክሽን ኦፍ ዲስ ቬክተር ኤ ዊል ቢ ኢን ዘ ዳይሬክሽን ኦፍ ኢስት። ኦኬ Vector 2 ደግሞ አሁንም displacement ነው which is 2 ኪሎ ሜትር ብለን እንወሰድና አቅጣጫው due east ነው አሁንም ልክ እንደ vector a ማለት ነው። በዚህ መሰረት ሁለቱም ተመሳሳይ አቅጣጫ አላቸው። ታዲያ የነዚህ vector resultant vectorቸው ወይም resultant displacementቸው ምን ይሆናል ከተባለ የሁለቱ vectorዎች direct sum ወይም algebraic sum ይሆናል። ሁለቱም vectorዎች በቀጥታ መደመር ማለት ነው። ስለዚህ 3 ኪሎ ሜትር ሲደመር 2 ኪሎ ሜትር ስንት ይሰጠናል? 5 ኪሎ ሜትር ይሆናል ማለት ነው። አቅጣጫውስ ቬክተር ሲደመር ማግኒቲዩድ ብቻ አይደለም አቅጣጫውም ጭምር ነው። ስለዚህ ሁለቱም ቬክተሮች ዳይሬክሽናቸው ኢስት ከነበረ የነሱ የሁለቱ ሪዛልታንት ቬክተር ዳይሬክሽኑም ኢስት ይሆናል ማለት ነው። ስለዚህ በዚህ መልኩ አልጀብሪክ ሜተድ በመጠቀም ምን ማድረግ እንችላለን ማለት ነው? ቬክተር አዲሽናችንን ማከናወን እንችላለን ማለት እንችላለን። አንድ እዚህ ጋር ሌላ ምሳሌ ለምሳሌ ለማስቀመጥ ያህል አንድ ቬክተር ይሄን ሌትስ ሴይ ቬክተር ኤ ቢሆን ሁለተኛ ቬክተር እዚህ ጋር ሁለተኛ ቬክተር እንደዚህ ተመሳሳይ ሆነ በብሉ ከመሰራው ሌትስ ድሮ ዊዝ ሬድ ሬድ ከለር እንዲለይልን እንደዚህ አይነት ቬክተር ይሄ ቬክተር ቢ ነው ብለን እንወሰድ። እንግዲህ ሁለቱም ቬክተሮች መነሻ ፖይንታቸው ኢኒሻል ፖይንታቸው ተመሳሳይ ነው ቴላቸው አንድ ላይ ነው ተያዘው። ታዲያ የነዚህ የሁለቱ የቬክተር ኤ እና የቬክተር ቢ ኮሙሌቲቭ ኢፌክቱ ምን ይሆናል ከተባል ይውላችሁ አንድ ቦታ ላይ ስለተደረጉ ኢፌክቱ ኔግሊጀብል አይደለም። ምንድነው የሚሆነው? አ ሎንገር ቬክተር ነው የሚሰጠን ወይም አ ላርጀር ቬክተር ይሆናል። ለምን? ሁለቱም ኢን ዘ ሴም ዳይሬክሽን ነው አክት የተደረጉ። ስለዚህ አሁንም ሪዛልታንት ቬክተራችን ልክ እንደመጀመሪያው ሁሉ ኤ ፕላስ ቢ አድርገን እናስቀምጠው ይሆናል። ይሄ ስለተደረበ ከዚህ የቀረችው አፓርትናት ሪዛልታንት ማለት አይደለም ቪአር ይሄ ነው ማለት አይደለም። ይሄ ስህተት ነው። ሙሉ ነው የሁለቱም ኢፌክት ነው የሚሆነው። ልክ ቢን ኤ ሄድ ላይ መጥቶ እንደመጨመር እንደመቀጠል ነው የምንቆጥረው ማለት ነው። ይሄ ነው ለምሳሌ አንድ ቦክስ እዚች ጋር ብትኖረን እዚች ቦክስ ላይ ፎርስ ሁለት ፎርሶችን አንደኛው ፎርስ በዚህ አቅጣጫ F1 አንድ ሰው ቢጎትተው ማለት ነው። ሁለተኛ ሰው መጥቶ ደግሞ እዚች ላይ አሁንም በተመሳሳይ አቅጣጫ እዛው ፖይንት ላይ አክት አድርጎ ቢጎትት ይሄን F2 ብንለው ስለዚህ ይሄ ፎርስ በምን ይሄ ኦብጀክት በምን ያህል እየተጎተተ ነው ተብለን ብንጠየቅ እንግዲህ ሁለቱም ፎርሶቹ ኢን ዘ ሴም ዳይሬክሽን ስለሆኑ የነዚህ ሪዛልታንታቸው ምን ያህል ይሆናል ማለት ነው? አ ቢገር ፎርስ አ ቢገር ሪዛልታንት ይሆናል which is F1 plus F2 ይሆናል ማለት ነው። የሁለቱ ድምር አድርገን ምን ወስደው ሁለቱም በአንድ አቅጣጫ እየገፉ ስለሆነ እየጎተቱ ስለሆነ ማለት ነው። እሺ ሁለተኛው ሜተዳችን ደግሞ if two vectors have opposite direction means the two vectors are arranged in opposite direction at this time we are going to determine the magnitude of the resultant vector by taking the algebraic difference of their magnitudes ይሆናል ማለት የሁለቱም ቬክተሮች ማግኒቲዩዳቸውን በቀጥታ ማቀናነስ የአልጀብራ ሜተድን በመጠቀም ማቀናነስ። ታዲያ what about the direction of the resultant vector? The direction of the resultant vector will be in the direction of a bigger vector ይሆናል። ምንድነው ኦፖዚት አቅጣጫ ተቃራኒ አቅጣጫ ስለሚኖራቸው የሁለቱ ቬክተሮች ሪዛልታንት በመቀናነስ ይገኛል ማግኒቲዩዳቸውን ማለት ነው። የሁለቱ ማግኒቲዩድ በማቀናነስ እናገኛለን። የሪዛልታንት ቬክተሩን ደግሞ አቅጣጫ ለማወቅ የትልቁን ቬክተር በመውሰድ እንገልጸዋለን ማለት ነው። እስኪ እንውሰድ ለምሳሌ አንድ ቬክተር ይሄ ቬክተር ኤ ነው ብለን እንውሰድ ኤ and then another vector b ደግሞ in opposite direction ከዚህ በተቃራኒ አቅጣጫ አክት ቢደረግ this is vector b ብለን እንውሰድ። ታዲያ የነዚህ resultant ምን ይሰጠናል ነው? የነዚህ resultant የሚሆነው kind of እንደዚህ አይነት vector ይሆናል። actually አጭር vector ነው የምትሆነው። ለምን ካላችሁኝ ሁለቱ vector ተቀናንሰው የሚሰጠን ስለሆነ so resultant vector is equals to a minus b አድርገን እንወስዳለን። magnitude ነው እዚህ ጋር ምን ወስደው absolute value ማለት ምን ማለት ነው? ማይነስ ነምበር ኔጌቲቭ ቁጥሮች እንኳን ቢገው ፖዚቲቭ ያደርጋል ማለት ነው። ሶ ማግኒቲዩድ ደግሞ ወይም መጠን ደግሞ በኔጌቲቭ አይገለጽም። ለዛ ነው አብሶሉት ቫልዩ የሚያስፈልገው። ዳይሬክሽኑ ደግሞ የማንን ይይዛል ካላችሁኝ ዘ ዳይሬክሽን ኦፍ ዋት ዳይሬክሽን ኦፍ አ ላርጀር ቬክተር ይሆናል ማለት ነው። ላርጅ ቬክተር የትልቁን ቬክተር አቅጣጫንም ይይዘው ብለን
እንገልጿለን እንግዲህ ከሁለቱ ቬክተሮች በአይን እንኳን ስንመለከታቸው ቬክተር ኤ ከቬክተር ቢ የበለጠ ስለሆነ ስለዚህ አቅጣጫው ምን ይሆናል ማለት ነው በኤ አቅጣጫ ይሆናል የቅድሙን ምሳሌ ለምሳሌ ብንወስደው S1 displacement 1 3 ኪሎ ሜትር ቢሆን ቬክተር ኤን ማለት ነው ዲዩ ኢስት እናርገው ሁለተኛው ደግሞ displacement 2 ኪሎ ሜትር ዲዩ ዌስት ይሆናል ኦፖዚት ስለሆነ የኢስት ተቃራኒ ዌስት ነው ስለዚህ ሪዛልታንት ቬክተራችን ቪአር ምን ይሆናል ካልን ቪአር እዚህ ኳልስቱ ባጭሩ S1 minus S2 ሁለቱን ዲስፕሌስመንቶች ማግኒቲዩዳቸው ማቀናነስ ይሆናል S2 minus S1 ቢገለበጥም ችግር የለውም አብሶሉት ቫልዩ ስለሆነ ኔጌቲቭም እንኳን ቢሆን ሲወጣ ፖዚቲቭ ስለሚሆን ለውጥ አያመጣም በዚህ ምክንያት 3 ሲቀነስ 2 1 ኪሎ ሜትር ይሆናል ታዲያ አቅጣጫው ሲ ሪዛልታንቱ አቅጣጫው ዴት ይሆናል አቅጣጫው ደግሞ to the east ይሆናል due east why ምክንያቱም S1 ከS2 የሚበልጥ ስለሆነ S1 is greater than S2 ስለሆነ የS1ን አቅጣጫ የሚይዝ ይሆናል ማለት ነው ተመሳሳይ initial point ቢኖራቸው ደግሞ ምን ብለን እንገልጻለን ማለት ነው let's say ይሄ vector a ይሄ vector b ቢሆን ተመሳሳይ ነው አሁን a - b ተብሎ ይገለጻል initial pointታቸው አንድ ስለሆነ definition ወይም ሐሳቡ የሚቀየር አይደለም ማለት ነው በዚህ መልኩ describe ይደረጋል ወደ ማን እንሄዳለን አሁን ወደ ፓይታጎረስ ቴረም እንሄዳለን ሶስተኛው ሜተዳችን ፓይታጎረስ ቴረም ይባላል ይሄ ደግሞ when two vectors acting at right angles ሲሆን በሁለቱ ቬክተሮች መካከል 90 ዲግሪ የሚኖር ከሆነ የዛን ጊዜ እንዴት እናደርጋለን ነው እሺ መጀመሪያ let's draw the first vector አንደኛው vector እዚህ ጋር እናስቀምጥ ይሄኛው ቬክተራችን ማን እንበለው vector a እንበለው በነገራችን ላይ በአናሊቲካል ሜተድ ጊዜ ቬክተሮቹ ሄድ ቱ ቴል መያዝ ግዴታ አይደለም ቴል ቱ ቴል ማያያዝ እንችላለን ልክ አሁን እዚህ ጋር ለምሳሌ ብትወስዱ ቴል ቱ ቴል ነው ያያያዝኩትኝ እዚህኛውም ጋር የወሰርን እንደሆነ ሁለቱ ቬክተሮች የተያያዙት ቴል ቱ ቴል ነው የሁለቱ ቬክተሮች ኢኒሻል ፖይንታቸው አንድ ነጥብ ላይ ነው ለማለት ነው ስለዚህ ቴል ቱ ቴል ቢያያዝ ችግር አያመጣም በግራፊካል ያው ግራፊካል ሪፕሬዘንቴሽኑ እንዳለ ሆኖ ፒክቶሪያል ሪፕሬዘንት ማድረጋችን እንዳለ ሆኖ ግን ቴል ቱ ቴል ብናያይዝ ችግር የለውም የግድ አይደለም ሄድ ቱ ቴል ማያያዝ ሄድ ቱ ቴል ግዴታ የሚሆነው ማን ላይ ነው ግራፊካል ቬክተር አዲሽን ሜተር ላይ ሲሆን ነው ይሄኛው ደግሞ ቬክተር ቢ ብለን እንወስደዋለን እንግዲህ ቬክተር ኤ ኤንድ ቬክተር ቢ ዊል ቢ ዲ አጀሰንት ሳይድስ ኦፍ ሬክታንግል የሬክታንግል አጀሰንት ሳይድ እንደሆነ አርገን እንወስዳለን ስለዚህ ለኤ ፓራሌል እና እኩል የሆነ ቬክተር head of vector b ላይ ማስቀመጥ እንችላለን ከዛስ ለቬክተር b ፓራሌል የሆነ ከቬክተር a ተነስቶ ወደዚህኛው የሚሄድ ይሄንን እናስቀምጣለን ታዲያ our resultant vector ከየት ወዴት ይሰራል ካላችሁኝ it will be the diagonal of rectangle ይሆናል so we are going to start from the initial point of the two vector and towards the last point ወደዚህኛው ወደ opposite diagonalu እንትን vertices እንሄዳለን ማለት ነው ስለዚህ እቺኛው ማን ትሆናለች representationችን resultant vector a plus b ብለን graphically እንደዚህ እንገልጻለን ልብ በሉ ያያያዝነው tail to tail ነው ቴል ቱ ቴል ከተያያዘ ቬክተሩ ሪዛልታንት ቬክተር መነሻው ያው ተመሳሳይ ፖይንት መሆን መቻል አለበት ማለት ነው እንደዚህ ከሆነ ኮንክረንት ቬክተር ነው ለምን ከኒ ሴም ኢኒሻል ፖይንት ስላለው ኮንክረንት ቬክተር ይባላል ኮንክረንት ቬክተር ምንድነው ኮፕላነር ኮሊነር ቬክተር ምንድነው ምናምን የሚለውን ለመረዳት አሁን ፓርት 2ን ማየት ይኖርባችኋል ስለ ታይፕስ ኦፍ ቬክተር የሰራውትን ቪዲዮ እንድትመለከቱ ጋብዛለሁ እንግዲህ ወደዚህ سنመለስ ታዲያ በዚህ መልኩ በግራፍ ከገለጽ ነው how can we determine the magnitude of the resultant vector mathematically ከተባለ we are going to apply a pythagoras theorem ለዛ ነው ሜተዱ pythagorean theorem ወይም pythagoras law የተባለው so በpythagoras ህግ ደግሞ እስኪ ማትሱን ለማስተዋወስ ያህል ምንድነው የሚሆነው a squared plus b squared is equal to c squared ነው የሚለው አይደል ስለዚህ ይሄን ሜተር እንጠቀማለን a ማለት ቬክተር n ነው ስለዳለን አሁን እኛ የምናወራው ስለ ቬክተር ስለሆነ ሲደመር እናደርግና b ማለት ቬክተር b ነው ስለዳለን ስኩዌር እናደርጋለን እነዚህ ተደምረው ማንን ይሰጠናል የሪዛልታንት ቬክተሩን ስኩዌር ነው እናገኛለን ነው እኛ ግን ቬክተር ሪዛልታንት ቬክተር ስኩዌርድ ሳይሆን vr ነው ሲምፕሊ ማግኔት ያለብን ስለዚህ ሪዛልታንት ቬክተሩን ለማግኔት ምን እናደርጋለን we have to put both sides in square root ሁለቱንም square root ውስጥ ማስገባት ይኖርብናል ስለዚህ vr ማለት ምን ይሆናል ማለት ነው the square root of what a squared plus b squared ይሆናል ማለት ነው በዚህ መልኩ describe ይደረጋል ታዲያ ይሄ ምንድነው የሚያስገኝልን ያላችሁኝ እንደሆነ ይሄኛው ይቺኛው ሜተድ እንግዲህ የምታስገኝልን magnitude ይሆናል ማለት ነው magnitude
magnitude of what? The resultant vector. The Pythagoras theorem. How can we determine the direction? Direction is min nargon or lang yoti yaki. Direction of the magnet is ziga theta naska metalen. Selezi magnitude, you know, direction of the magnet and dalquachu theta naziga magnet allebing. Mallet, I'm going to describe the direction of the resultant vector with respect to vector A. Mallet no. Sorry, vector B ማለት ነው. ከ vector B አንፃር resultant vector direction in terms of theta መግለጽ ይችላል. እሺ እንደዛም ይሆን ከሆነ እንዴት ልግለጸው ነው? ትሪግኖሜትሪክ ህግ እንጠቀማለን. ለዛ ነው ቀደም ምንድነው የትሪግኖሜትሪክ ሪሌሽንሺፕ እና ፓይታጎረስ ቴረምን በመጠቀም ነው መንገልጸው ያለው ለዚህ ነው. እና ፓይታጎረስ ቴረም ለመጠቀም ደግሞ ምን ያስፈልጋል ካላችሁኝ ፈርስት ዊ ኒድ ራይት አንግል ትራያንግል ይሄ ቬክተር እቺ እዚህ ጋር የምታዩት ለሰ ማንን በለው ሲ ዲ ኢ ትራያንግል ኮንሲደር ትራያንግል ሲ ዲ ኢን ይሄንን ትራያንግል ተመልከቱት CDN እንመልከትና ይሄን ትሪያንግል በመተመለከቱበት ጊዜ ምን አይነት ትሪያንግል ነው? ራይት አንግል ትሪያንግል ነው። ራይት አንግል ትሪያንግል ከሆነ ደግሞ ትሪግኖሜትሪክ አፕላይ ማድረግ ይቻላል። ስለዚህ ዳይሬክሽኑን ለመውሰድ ምን እንጠቀማለን? ትሪግኖሜትሪክ ህጎችን እንጠቀማለን። ለምሳሌ ሳይን ቴታ ማለት ምን ማለት ነው? ሳይን ቴታ ማለት ኦፖዚት ኦቨር ሃይፖተነስ ማለት ነው። ስለዚህ ለአንግል ቴታ ኦፖዚቱ ማን ነው? ለአንግል ቴታ ኦፖዚቱ ሳይድ ED ነው። ED እሺ ሲካፈል ሃይፖተነሱ ማለትስ ምን ማለት ማን ነው CE ነው CE እሺ ED ማለት ከቬክተር A ጋራ ተመሳሳይ ነው እኩል ናቸው ለምን የሁለቱ የሬክታንግል ኦፖዚት ሳይዶች ኢኳል ኤን ፓራሌል ስለሚል ስለዚህ ቬክተር A ነው ማለት ነው CE ያልነው ደግሞ ዲያጎናሉ ነው which is VR ያልነው ማለት ነው ስለዚህ ባጭሩ ምን ብለን እንወስዳለን ማለት ነው ሳይን ቴታ ማለት እዚህ ኳልስቱ a over vr ነው ታዲያ ይሄንን መግለጻችን ምን አይሆንም አቅጣጫ ወይም ቴታ አይሆንም አንግል አይሆንም ስለዚህ አንግሉን ለማግኘት ምን እናደርጋለን ሪስፕሮካል እናደርጋለን ሪስፕሮካል ሲደረግ እንደዚህ እንጠቀማለን ሪስፕሮካል ስላችሁ ኢንቨርስ ማለት ነው ኢንቨርስ ኦፍ a sin ኢንቨርስ ኦፍ a over vr ይሄን በመጠቀም ማግኘት እንችላለን ኢንቨርስ እና ይሄኛው አሁን መጀመሪያ የጻፍነው እና ይሄኛው ልዩነቱ ምንድነው ካላችሁኝ ለምሳሌ sin 30 ቢሰጣችሁ sin 30 1 over 2 ነው አያችሁ ስለዚህ የsin 30 ዋጋ ነው a over b ማለት ቴታን ስታገኙ ግን sin inverse of a over b ማለት ለምሳሌ n ለvr ስታካፍሉት ቬክተር n ለቬክተር vr ስታካፍሉት የሰጣችሁ ዋጋ ለምሳሌ 1 over 2 ወይም 0.5 ከሆነ እሱ ምን ይሰጣችኋል ነው አንግል ወደ አንግል ይገለብጠውና 30 ዲግሪ ነው ነው ቀደም ግን ምንድን ነው ያለው sin 30 ሲሆን ምን ይሰጠናል 1 over 2 ይሰጠናል አያችሁ ስለዚህ አንግሉን ወደ ቫልዩ ይቀይርልናል ይሄኛው በይሄ በቀይ ዚያከበኩት ማለት ነው ይሄኛው ደግሞ አሁን የሰራን እቺኛዋ ደግሞ የተሰጠንን ቫልዩ ወደ አንግል ይገለብጥልናል ማለት ነው አንዱ ለሌላኛው ሪስፕሮካል ሆኖ ያገለግላል ማለት ነው እሺ በዚህ መልኩ አንግሉ ይገኛልና አንደኛው ሜተዳችን እንግዲህ ባጭሩ ሳይን ኢንቨርስ መጠቀም ነው ማለት ነው ቴታ ኢኳልስ ቱ ሳይን ኢንቨርስ ኦፍ a ቬክተር a ኦቨር vr አርገን እናገኘው ነው ሁለተኛው ቴታ እናገኘው ደግሞ ኮስ ኢንቨርስ ኦፍ ተመሳሳይ ነው ኮስ ማለት ደግሞ ምን ማለት ነው adjacent over hypotenuse ነው ስለዚህ adjacent ሳይዳችን b ነው vector b hypotenuse ደግሞ ቀድም እንዳወራ ነው vector እንትን vr ነው resultant vectorው ነው so በዚህ መጠቀም ይቻላል ዋናውና መጠቀም ያለብን ግን more appropriate ነው የሚባለው ግን ይሄኛው ነው theta is equal to tan inverse of vector a over vector b ይሆናል ማለት ነው ለምንድነው ይሄኛው የተሻለ ነው የሚባለው አንደኛ vector a እና b given ስለሆነ vr ግን calculate ተደርጎ የሚገኝ ስለሆነ ብዙ ጊዜ resultantን ስንፈልግ ስለተት ከፈጠረን directionን ላይ ስለተት ስለሚፈጠርብን ያንን ለማስወገድ given vectorዎችን ቀጥታ መጠቀም more appropriate ይሆናል tan ማለት ግን ምን ማለት ነው ካላችሁኝ tan theta ማለት opposite over adjacent ማለት ነው ስለዚህ opposite side ለtheta opposite side angle a ማን ነው side a ነው adjacent side ደግሞ ለangle ዘው አጠገቡ ያለ ማለት ጎረቤቱ የሆነ ማለት ስለሆነ b ነው ስለዚህ a over b ይሆናል
ሁለቱ ማን ነው ታንቴታ ማለት ኤ እና ቢ ተካፍሎ ከሚሰጠን ቁጥር ጋር እኩል ነው ነው አንግሉን ተሰጠን ወደ ቫልዩ መቀየር ነው። ኢንቨርስ ማለት ግን ቴታን ስናገኝ ታን ኢንቨርስ ስንል ግን ምን ማለታችን ነው? ቫልዩን አካፍለን ኤን ለቢ አካፍለን የሆነ ቁጥር ብናገኝ ያንን ወደ አንግል መገልበጥ ማለት ነው። ስለዚህ በዛ መልኩ አሁን ለምሳሌ ኤን ለቢ ስናካፍል አንድ ቢሰጠን ስለዚህ ታን ኢንቨርስ ኦፍ 1 ማለት 45 ዲግሪ ነው ማለት ነው። እንደዚህ ወደ ዲግሪ ለመቀየር ያገለግለናል። ታዲያ ምን የሚል ትርጓሜ ይሰጠናል? The resultant vector is at 45 ዲግሪ with respect to vector b ተብሎ መገለጽ ይችላል። ከቢ አንጻር በ45 ዲግሪ ኢንክላይን ያደረገ ሪዛልታንት ቬክተር አለን የሚለውን ዴፊኒሽን ይሰጠናል ማለት ነው። ስለዚህ በአጠቃላይ ቬክተርን ለመደመር ወደ 5-6 ሜቶዶች አሉ። ከዛ ውስጥ 3ቱ ሜቶዶች ይሄንን ይመስላል ማለት ነው። በአጠቃላይ ግን ቬክተር አዲሽንን ለሁለት ነው የከፈልነው፣ አናሊቲካል ሜቶድ እና ግራፊካል ሜቶድ ብለን ማለት ነው። ሶ የዛሬው ቪዲዮአችን ይሄን ይመስላል። ስለ ቬክተር አዲሽን ሜቶድ ነው ዲስከስ ያደረግነው። ሌሎች ወደ 4 የሚሆኑ የቬክተር አዲሽን ህጎች አሉ። እነሱን በሌላ ቪዲዮ ዲስከስ እናደርግ ይሆናል። እንግዲህ እዚህኛው የዲስከስ ያደረግንባቸው ላይ እዚህ ቪዲዮ ላይ ግልጽ ያልሆነ ሐሳብ ካለ ኮሜንት ቦክስ ላይ ጻፉልኝ፣ ያንን በማየት እንደገና የማብራራው ይሆናል። በሚቀጥለው ቪዲዮ በሌላ የቬክተር አዲሽን ህጎች እስከምንገናኝ ድረስ ሁላችሁም በእያላችሁበት ሰላምና ጤና ሁኑ። ቻው፣ ሰላም ያገናኛል።